የእግዚአብሔር ሰው ቶማስ ምትኩን ወደ መድረክ ጠራለው የዛሬውን ፕሮግራማችንን በጸሎት ይከፍትልናል በጭብጨባ ለእግዚአብሔር ክብር ሁላችንም ተነስተን ሁላችንም ከተቀመጥንበት ተነስተን ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው የእግዚአብሔር ቤተሰቦች ሻሎም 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 የኢየሱስ ክርስቶስ ሰላም ከእናንተ ጋር ይሁን ዛሬ ሐዋርያው ታምራት እና የሲጄ ቤተሰቦች በመጀመሪያ በሰልፉ እንደነገሩን ሰልፉን አይታችሁት እንደሆነ ሰልፉ እንደዚህ የሚል ነው የመጀመሪያው ሰልፈኛ ይዞ የወጣው መልእክት የነገስታት ንጉስ ኢየሱስ የሚል ነው የሁለተኛው ሰልፈኛ ለነገስታት ንጉስ ለጌቶቹ ጌታ ባንድ ያስፈልጋዋል ሙዚቃ ምስጋና ክብር ይገባዋል የሚል ነው ሰልፈኛ የያዙት መስቀል ነው መስቀል ነው የያዙት መስቀሉ አርማችን ነው መስቀሉ መመኪያችን ነው መስቀሉ ትምክታችን ነው አራተኛው ሰልፈኛ እንደዚህ ያለ እኛ የምንሰብከው ራሳችንን ሳይሆን የተሰቀለውን ኢየሱስን ነው ብለዋል የምንሰብከው የተሰቀለውን ክርስቶስ ነው እንድታውቅልን ካሉ በኋላ ይሄንን ከሰበክን በኋላ የሚፈጠረው ነገር በአምስተኛ ደረጃ እንደዚህ ነው ብለውናል በሰልፉ ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ሁላችንም በእግሮቻችን እንቆምና ሁላችንም በእግሮቻችን እንቆማለን ኢየሱስ ክርስቶስ ተሰብስቦ እመጣለሁ ብሏልና እኛም ተሰብስበናል እሱም በመካከላችን ገብቷል አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን ዛሬ በዚህ ቦታ ላይ እንድንሰበሰብ የወንጌልን ራእይ ለእግዚአብሔር ሰው ስለሰጠ ለሲጄ ቤተሰብ ስለሰጠ እናመሰግናለን እኛም ተሰብስበናል አንተም ደግሞ በተሰበሰባችሁበት ቦታ በሳከኛለሁ ብለሃል በመከኘት ደግሞ ክብር ይገለጣል እናመሰግናለን በመከኘት ኃይል ይገለጣል እናመሰግናለን በመከኘት አካንት ይጮሃል እናመሰግናለን በመከኘት በሽተኞች ይፈወሳሉ እናመሰግናለን በመከኘት ሰዎች ይድናሉ እናመሰግናለን በመከኘት የማይፈታ ቁልፍ የለምና እናመሰግናለን ይህችን ቀን ስለሰጠህን እናመሰግናለን እንግዲህ እንደ ቃል ተገኝተሃል ለአንተ ክብር እየሰጠን ፕሮግራማችንን በጌታ በኢየሱስ ክርስቶስ በአንተ ስም ጀምረናል ሃሌሉያ ኢየሱስ ጌታ ነው በእልልታ በጩኸትም በምስጋና የእግዚአብሔር ሰው ቶማስን እናመሰግናለን በመቀጠል ቀጥታ ፓስተር ታሪኩ በማዕከላችን አለ ፓስተር ታሪኩ ወደዚህ መጣና ንግግር ያደርግልናል እሱንም በጭብጨባ እንድትቀበሉ ጠይቃለሁ ጭብጨባ ኢየሱስ ክርስቶስ ያድናል አሜን ኢየሱስ ክርስቶስ ጌታ ነው አሜን የጌቶች ጌታ ነው አሜን የነገሥታት ንጉስ ነው አሜን የኃያላን ኃያል ነው አሜን አልፋና ኦሜጋ ነው አሜን ኢየሱስ ጌታ ነው በሉ እስከ አንድ ጊዜ ድገሙና ኢየሱስ ጌታ ነው በሉ እንደገና እስከ የጌቶች ጌታ ነው በሉ እንደገና የእግዚአብሔር ስም ለዘላለም የተባረከ ይሁን አሜን ዛሬ እጅግ በጣም አስደናቂና አስገራሚ የሆነ
የእግዚአብሔር ክብር በዚህ ቦታ ይገለጣል። እግዚአብሔር አይኖቹን ወደዚህ ከተማ አድርጓል ዛሬ። አሜን። የጠላት ኃይል ይፈርሳል። አሜን። የጨለማ ጉልበት ይገለበጣል። አሜን። ኢየሱስ ክርስቶስ በዚህ አደባባይ ይነግሳል። አሜን። ኃይል ያደርጋል የሠራዊት ጌታ እግዚአብሔር። ሃሌሉያ ሃሌሉያ። ዮሐንስ ወንጌል ምዕራፍ 4 ላይ ከቁጥር 1 ጀምሮ ጌታ ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ ሆነበት ላል በሰማርያ ሊያልፍ ግድ ሆነበት ይላል። የፍቅር ግዴታ፣ የማዳን ግዴታ፣ የማንሳት ግዴታ፣ ጥያቄን የመመለስ ግዴታ ነበረው በዛ ቦታ ላይ። በመንፈሴ የምረዳና በአሁኑ ሰዓት የማስተውለው ነገር ቢኖር ጌታችን ኢየሱስ ክርስቶስ በዚህ ስፍራ ያልፋል። አሜን። ያቺ በብዙ ጥያቄ የተሞላች ሴት፣ ውሃ ልትቀዳ ወደ ጉድጓዱ የመጣች ሴት፣ ጌታ ኢየሱስ ክርስቶስ ከእሷ ጋር መነጋገር ነበረበት። በሰማርያ አልፎ በብዙ ጥያቄ ውስጥ የነበረችዋል ባገኛት ጊዜ አናገራት። ውሃ ጠጭኝ አላት። ውሃ የማጠጣ አንተ ማን ብላ ጠይቀው ነበር። ውሃውን ስጭኝ የምልሽ ማን እንደሆነ ብታወቂ ኖሮ አንቺ ትለምኚው ነበር አለ። አንተ ያዕቆብ ከሰጠን ከዚህ ጉድጓድ ትበልጣለህ አለች። አዎ ከዚህ ጉድጓድ የምጠጡ ሁሉ ይጠማሉ፣ እኔ ከምሰጠው ውሃ ግን የምጠጣ ለዘላለም አይጠማም አለ። ኢየሱስ ያድናል። ከዚህ የምጠጣ ሁሉ ይጠማል፣ እኔ ከምሰጠው ሕይወት ውሃ ምንጭ ከወዱ ይፈልቃል አለ። ያችን ሴት ለማዳን ወደ ክብር ለማምጣት ጥያቄዋን ልመልስ በዛ ማለፍ የግድ ነበረ። የተከበራችሁ የእግዚአብሔር ሕዝብ፣ የእግዚአብሔርን ጥሪ ሰምታችሁ ወደዚህ የመጣችሁ ረጅም ዋጋ ከፍላችሁ የመጣችሁ ረጅም መንገድ ተጉዛችሁ የመጣችሁ በእውነት ዛሬ ጌታ ኢየሱስ ክርስቶስ በእናንተ በኩል ያልፋል። ዛሬ ዛሬ ኢየሱስ ያልፋል ነው የምላችሁ። አደባባዩ ይስማ፣ ምድሩ ይስማ፣ ሰማዩ ይስማ፣ ጌታ ኢየሱስ በዚህ ቦታ ያልፋል ዛሬ። እንቆቅልሽ ይፈታል ዛሬ። ቀንበር ይሰበራል ዛሬ። የአጋንንት ኃይል ይፈርሳል ዛሬ። የዘንዶ ምክር ይገለበጣል ዛሬ። ዛሬ መዳን በዚህ ቦታ ይሆናል። ክብር በዚህ ቦታ ይሆናል። ፈውስ በዚህ ቦታ ይሆናል። ሁላችንም እጆቻችሁን ከፍ አድርጉ። የተከበራችሁ የእግዚአብሔር ሕዝብ ለስ ከደመ ጀነ ሂጎማ ማሳ ሃሌሉያ ኤክራስ ከደመ ጀነ መግሬዲያ። ይህን ዘመን የሰጠን አምላክ፣ ይህን አደባባይ የሰጠን አምላክ፣ አሁን ጌታ በዚህ ማለፍ የፍቅር ግዴታ አለበት። በዚህ ያልፍ ዘንድ፣ በጥያቃችሁ ያልፍ ዘንድ፣ በችግራችሁ ያልፍ ዘንድ፣ በምድራችን ያልፍ ዘንድ የናዝሬቱ ኢየሱስ ዛሬ በዚህ ቦታ ያልፋል። የአጋንንት ኃይል ይመታል። የመተት ኃይል ይመታል። የአስማት ኃይል ይመታል። የጋኔን ኃይል ይመታል። ኢየሱስ በዚህ ቦታ ይነግሳል። ዛሬ ይከብራል። ሃሌሉያ ማግሮስ ከደመጀኒያ። እግዚአብሔር አምላክ ሆይ ስሜ ለዘላለም የተባረከ ይሁን፣ ስሜ የተመሰገነ ይሁን። እንዳደረግ አንተን እንዲህ አይነት ዘመን ያመጣ አንተን አቤቱ የሰማይ አምላክ ወደ አደባባይ ያወጣን አንተን ዛሬ ጸልያለሁ። ጌታ ሆይ ክብሪ በዚህ ቦታ ዛሬ እንዲያርፍ ጸልያለሁ። የአጋንንት ኃይል የተገለበጠ ይሆን። የታሰረ ይፈታ። የወደቀ ይነሳ። የታመመ ይፈወስ። አቤቱ ያንተ ክብር የነ አደባባይ ይሙላ። ክብሪ በዚህ ቦታ ይገለጥ። እኔ ጌታ ኃይል በዚህ ቦታ ይገለጥ። አምላካችን እግዚአብሔር ሆይ ምድራችን፣ ከተማችን፣ ህዝባችን፣ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ የተባረከ ይሆን፣ የተባረከ ይሆን።
በክርስቶስ ጌታ ስም